በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። የዛሬ እንግዳችን ወይዘሮ ማርያም ሙኒር በሙያቸው የህግ ባለሙያ ናቸው። ለረጅም አመታት በህግ አገልግሎት ሙያ በዳኝነትና በጥብቅና ሰርተዋል። ከቅርብ አመታት ወዲህ ግን ትኩረታቸውን የሰጡት በሴቶች የመብት ጉዳይ ላይ ሲሆን በተለይም በሴቶች ጥቃት ዙሪያ ይሰራሉ። ከሙያ ጓደኞቻቸው ጋር ያቋቋሙት የጾታዊ ጥቃት ተከላካይ ማህበር ባቋቋመው ጥቃት የደረሰባቸው ሴቶች መጠለያን አሁን ይመራሉ። የህግ ባለሙያ ሴቶች ማህበርንም ከመሰረቱት አንዷ ናቸው። እስቲ እንደገና ወደ ቤት ሰምንመለስ። ወይዘሮ ማርያ ያደክሽበት ቤት ምን መሳይ ነበር? ያደረ ቤት ነው ደንበኛ በደንብ በቃ ጌጥ ያለው መስወብ ምናምን የሚሰቀልበት ብዙ አዲስ አበባ ስለሆነ ብዙ የለውም እንደሱ የለው ብዙ የለም መደቡ አለ። መደቡ ላይ ያው ትራሱ ይደረደራል ተወሰነ ስፌቶች ይኖራሉ። በዛ መልክ ነው ያለው ቤቱ። ያው ብዙ ቤት ሰብ ስለሆነ ብዙ ነን በጣም እና ሰፋ ያለ ግቢ ነው። ከኛም ሌላ ደግሞ አውቶብስ ተራ ስትሆኝ እንግዲህ ሀረር የሚመጣም የሚያዳ ለአውቶብስ ተራውም ለምንም ለመንገዱም የሚቀናው ሁሉ እዛ ቤት ነው። ሁሉ የሚገባ የሚወጣውና ትዝ የሚለኝ እኛ ጎረቤት ደግሞ ሁለት ልጅ ያላት ሴት ነበረች ጎረቤታችን። እና ልጁ ሲመጣ ይመጣና እኛ ቤት ተመልሶ እናቱ ጋር ሲሄድ ማማ ሉላ ቤት ድግስ አለ ይላታል። ምን ነው? በትልቅ ድስት ወጥ እየተሰራ ነው። ምክንያቱም በትልቅ ድስት ነው ወጥ የሚሰራው። ምሳ የተሰራው ለራት አይተርፍም። ቤተሰቡ ብዙ ነው። እንግዳው ብዙ ነው። በቃ እናታችን በጣም የመጨረሻ ደግ ናት። በጣም ደግና እኔ ባህሪዬ ሁለት ነው ላለሁኝ የአባቴን ጥንካሬና ጉብዝና ደፋርነት፣ የእናቴን ደግነት። እኔም እንግዲህ ውስጤ የዋህ ነው። ደግ ነኝ፣ ለሰው አዝናለሁ፣ እንዲደነግጣለሁኝ፣ እንዲህ ባደርግ ወንዳለሁና የሁለቱን ይዤ ነውና ከሁለቱ እድለኛ ነሽ አለ። አዎ ሁለት አይነት ይዤ ነው ያደግኩት። እና እሷ በቃ ሌላው ሶስት ያማረራት ሞኝ ነሽ ይሏታል። በቃ ለምታደርገው እሷ ላረገችው ሌላው ሞኝ ነሽ ይላል። እና በጣም ጥሩ እናት ነበረች፣ ደግ እናት ነበረች። የሉም በህይወት ሁለቱም የሉም። ምን ይደረግ፣ ሐምዲ ረቢ ነው የሚባለው። አልሐምዱሊላህ ወልደዋል፣ ልጅ አይተዋል፣ የልጅ ልጅ አይተዋል። ይበቃል። አብረሽ ያደግሻቸው የሰፈር ልጆች? ሰፈር እንግዲህ እኛ ብዙ ቤተሰብ ስለሆንን ብዙ ጊዜ አብረን ነው፣ እዛው ነው የምንተረማመሰው። ግን ወደ ውጭም ወጣት ያለሽ አትውጡ ክልክል ነው እኛ ቤት እና ግን እንወጣለን። ጓደኞች አሉ። ወንድሜ እኔ እሱም ሞቷል፣ የታናሽ የታናሽ ነው። እሱም ጓደኞቼ ጋር እልካለሁ እንግዲህ መልእክት ነይ ወይ ምናምን አለሽ ወይ ብዬ ሹልክ ብዬ እሷ ጋር ለመሄድ ስልክ መሀል ላይ ይይዙታል፣ ልጆችን ይይዙትና ይመቱታል። ሲመቱት መልእክተኛ ይልካል። እየመቱኝ ነው ልጆቹ ብሎ መልክተኛ፣ ኧረ ወንድምሽን እየመቱት ነው። እኔ በር ከፍቼ እወጣለሁ። እኔ ስደባደብ እሱ ሹልኪልና ቤት ገብቶ በር ዘግቶ አይነገርም። እኔ እዛው ተቀጥቅጬ ተቀጣቅጬ አይነግርልኝም እኮ እየተማታች ነው አይልም። ተደባድቤ በዛው ጓደኛዬ ጋር ገብቼ እመጣለኝ። እና በልጅነትሽ በቃ ቤተሰብ መሀል ብዙ ነገር አለ። ቡድን አለሽ፣ ግሩፕ አለሽ፣ ምትቀራረቢ። የእናታችን ደግሞ በጣም ቁልፍ ያዥ አለች። የኔ ልክ ተከታይ እናታችን፣ እሷን በጣም ትወዳታለች፣ ታምናታለች። ቁልፍ ያዥ ናት በቃ ምናምንና አንድ ነገር ከእናታችን ጋር መስረቅ ሲፈልግ ከእሷ ጋር መሻረክ አለብሽ። በእሷ አማካኝነት ግምጃ ቤቷ ናት። ግምጃ ቤት እሷ ዋና እንዲ በጣም እንትን ደግሞ ባለሙያ ናት። እንግዳ ሲመጣ ወጥ ቤት ከእናቴ ጋር እሷ ትሰራለች። እኔ ያው የምታውቂው ወሴክማ ምን ስሉልና ልክ ምሳ ሰዓቱ ሲደርስ ብቻ ከተፍ ብዬ ማቅረብ አንደኛ ነኝ። እሷ እሪ ትላለች። በቃ ሰው የሰራውን አንዳንዱ ሰው እያቀረበ ኝኝኝኝኝኝ ትነጫነጫለች። በቃ እኔ ልክ እንደሰራ ሰው ሰው የሰራውን አቀርባለሁ። እና በጣም ብዙ ቤተሰብ ስትሆኝ ደስ ይላል። በጣም ደማቅ ህይወት ነው። ብዙ ቤተሰብ ያለበት ውስጥ ማደጋ። አዎ አንዷ ጋር ትጣያለሽ፣ አንዷ ጋር አንድ ነገር ይሆናል። እናቴ በጣም የቅርብ ጓደኛ ብቻ አብረን አድሮ አንድ ግቢም ነበርን፣ ወዳጅ ናቸው። እና እሳቸው ጋር መሄድ ወዳለሁኝ እኔ በጣም አይሩቁም ከኛ ቤት። ሄድና ልክ ሲሄድ እሳቸው ደግሞ ልክ ስገባ ህመም ነው የሚያወሩት። እና እንዴት ኖት ስል እንዲያሙ ራሴን ሆዴን በዚህ አድርጎ በጣም እንትን ከለርፉል ነው የሚያደርጉት ህመሙን ሲነግሩሽ። በጣም በቃ በፍቅር ነው የምታዳምጭ። ዋው ይኸውልሽ ትላንት ሄጅ እንዳንጎል እንዳንጎል አድርጎኝ እንደዚህ አድርጎኝ ሌሊት እንዲህ አድርጎኝ እኔ ሳቃስት ልጄ ስታቃስ ብለው በቃ ሲነግሩን አጠነጥን አጠነጥን እናመጣለሁ። ማታ ስንሰበሰብ በጣም ወሬ በጣም አለች መደብ አለች መደባ ላይ ተሰብስበን በቃ እኔ እንደሳቸው አክት እያረኩ እናገራለሁኝ ያሉኝ ቲያትር ነው በቃ ምንሳ እናቴ
በጣም ተናደዳለች በቃ እና ጓደኛዋናቸው እና አንድ ቀን እናቴ ታማ ሊጠይቁ ይመጣሉ። ከዛ እንዴት ነሽ ሉልዬ ምን ይገባባላሉ። ከዛ አንቺ ደግሞ እናቴ ተናደደ ልጆች ፊት ስለህመም ለምን እንደሆነ መታወሪ ይሄው አምሮብሽ ወፍረሽ ደህና ነሽ ያለሽ ሉልዬ ይሄ እኮ በሽታ ነው የተነፋሁት የነፋኝ በሽታ አትናገሪ በቃ ልጆች ፊት አትናገሪ ማርያ የመጣች እዚህ መሳቀ ያልጋሻል ብላት አልተመነም ወይን እንጀራ ገመት ተበጠሰ አልኩ በቃ ወሬ ቀረባችሁ ትንሽ አረሳስቼ ሲሄድ ሳቸው ረስተውታል ይውልሽ እንዲሃሙኝ አሉኝና ድሮ በቃ ደስ ይል ነበር በቃ አጎታችን ሚስ ተው በበሽታ ተው ስትናንተ ምድሚያችሁ ሲገፋ ይሉናል ያው ንግሬን ምን እንያልንኛም አገኘነ የጁና ቋንቋ ምን ነበር ቤት ውስጥ አደረኛ ነው አማርኛ በጣም እናዘውትር ነበር ሰራተኛም ያካረ ዘመዶቻችን አክስቶቻችን ሲመጡ በጣም ይቆጣሉ እኛ ቤት ትውርቴትም በአማርኛ ነው እንግዲህ ዛም ሰራተኛ ሰፈርም አማርኛ ነውና አባታችንም ውሏቸውም ከአማርኛ ተናጋሪ ጋራ ስለነበር በቃ አማርኛን ምን እናገረው ያረር ዘመዶቻችን ሲመጡ ነው በቃ አደረኛው ማለት ግን ትቻለሽ ቋንቋ አው ትቻለሽ ግን ይናደዳሉ ዘመዶቻችን ሁልጊዜ መወያያው ለምን በሷ አታረጉ አንተ ነህ ልጆችን የምታበላሽው አንተ ነህ ይሏቸዋል እጅ ስራ ምናምን ሰሪ ነበር በግድ ትምህርት ቤት ሲዘጋ በክር ኦፍስ ተቀልፍ ያለሽ ኮፍያ ልንገርሽ ኮፍያ ታሪካለች ኮፍያ ናዝሬት ክረምት ናዝሬትን ቤት አለንና ናዝሬት እንወሰዳለንና እኔ እና ታላቅ እህቴን ኮፍያ ይልመዱ ተባለ ከባድ ኮኑ ኮፍያ በጣም ክሩ ስንት ፈጀ መሰለሽ 75 ሳንቲም እጭ ቀጭኗ ክር ቀጭኗ ክር ለኔም ለሷም ተሰጠንና ለመድንና በጣም ቻል ነው በቃ ግን ለአባታችን የሚሆን አይደለም ይሄ የለማጃል አይደል ከዛ እንሽጣለች እህቴ እሺ እንሽጥ በቃ አልኳትና ሄድን ልንሸጥ የሱቆች ምናምን እጭ በኋላ ስትሸጥ 50 ሳንቲም አለ ክሩ የተገዛው በ75 75 ነው 50 ሲለን አይ አንዴ አልኳ 50 ማ አይሆንም ስንል በቃ ይወሰደው ምን ቸገርሽ ግን አለችው የኔን በ50 ተወስዳለ የሷን በ80 ተወስዳለ በ25 ሳንቲም ታናሽ ሆኝ እንግዲህ ከሷ ኩል እንዳልሸጥ የሷን በ50 ሽጣ የኔን በ80 ያሽጣ ወደ ቤታችን ገባ በኋላ ያው ለአባታችን አሰራሽ ነው አባታችን በኋላ ነው አባታችን ኳሊቲ ነውና ከናቴ ነው አልፍ ናቴና ትልልቅ ህቶች ከነሱ አልፈም ኮፍያ መስራት ኮፍያው ኳሊቲ ነው ሌላ ጥልፍ ደግሞ ቤት ውስጥ ክረምት ሴንጀር ትገቢያለሽ ጥልፍ ትማሪያለሽ ልብስ ቅድ ትማሪያለሽ ግዴታሽ ነው ስለዚህ አሁን ልብስ መስፋት ትችላለሽ ጥልፍ ይሄ በስፌት የሚጠለፍ የእጅ ጥልፍ በግድሽ ነው በቃ ምትለኝ ተማሩ ኪሮሼ ስራ ኪሮሼ ትሰሪያለሽ እና ያኔ ክፋት ይመስልሻል ምን ነው ቢተውን ምን ነው ብላን በቃ ትነጫነጫለሽ ከትምህርት ትጠፊያለሽ ምን አሁን ስታዩ ግን ወይኩ ድላለ ሁኔ ጠቀመችኝ እናቴ ጠቀመችኝ ተነሱ አሁን እኔ ከ12 ሰዓት በኋላ እንቅልፍ የለኝም የሚገርምሽ ነገር ጠዋት በቃ ማተኛለሽ በደንብ ተኛለሁ ግን 12 በቃ አደግን ሁላችንም 12 ሲሆን ሁሉም ሰው ቤተሰብ ብድግ ይላል እናታችን አዎ ሷት እናሳለች ሁሉ ጉዳይ ተኩል 11 ተኩል ምናምን ጠዋት ነው የምትነሳው ሁሉ ቤተሰብ 12 ሰዓት መነሳት አለበት በቃ ትነሻለሽ አልጋሽን ታነጥፊያለሽ ምተኝበትን ታሰናጃለሽ እሷ ከሰራተኛ ጋር ገብታ ብዙ ቤተሰብ ስለሆነ ቁርስ ያደረን ቁርስ ታቀያለሽ ቂጣ ነው ይጣበሳል ትኩሱን ከሰዓት ላይ ብቻ ብድግ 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 እየተደረገ እየተበላ ወደ ትምህርት ቤት መሮጥ አደገብንና ሁላችንም አሁን ጠዋት ነው የምንነሳው እናታችን እንደሷ አሳደገን ያን አይመስልሽም አሁን ግን ጠዋት ተነሽ ስለአደረገችኝ በጣም አመሰግናታለሁ ሞያ ሰማሪ ስትባይ ይሄን ስሪ ስትባይ ያን ክፋት ይመስልሻል አሁን ግን ሁለገብ ነው እኔ ምግብ ስራ ቢባል የትም ወጥ ገብቼ ይሄን ስሩ ዲያርጉ ማለት ይችላል መስራት ይችላል እጅ ስራ ብትኛለሁ በትዛ ብትያለሁበት እና በሁሉም ቦታ ተልቀት ያለ ሁለገብ ትሆኛለሽ ማወቅ ይጠቅማልና እናቴንም አመሰግናት በጣም አመት በአልቀት ሲሆን ጾም ሲሆን እንዴት ነው እናንተ ቤት እኛ ቤት እንግዲህ ከተወለድን ጀምሮ ማለት ነው በአል እናታችን ጋር ነው የምናከብረው ሁሉም ተሰብስቦ አገባን ወለድን ምናል እዛው ነን ሁሉም ዘር ማንዘር እናታችን ጋር ነው እናትና አባታችን ቤት ማለት ነው ሌላም ዘመድ የሚፈልገንም እዛው ነው የሚመጣው አሁን እናታችን ከሞተች በኋላ በቃ ቤተሰቡ እንዳይበተን እሷም ሁሌ ትል ነበር እኔ በሞት እንዳትበተኑ ትላለች አሁን ብዙዎቹ ውጭ ናቸው አሁን ሴቶቹ ሶስት ያለነው እኔና ሁለት እህቶች አሉ አንድ ወንድም ያለ ተከፋፈልን
እና አንዱ በዓል አንዱ አህቴ ቤት ነው አንዱ በዓል አንድ ኒካ ነው አንድ በዓል እንደዚህ አድርገን በቃ ያ ቤተሰብ ልክ እናታችን ጋር ይሄድ እንደነበረው ቤተሰብ ልጅ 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 ሁሉ እዛ ተሰብስቦ ይመጣልና የሚፈልገንም ሰው ዘን ባቤት ናችሁ ዘንድሮ አረፋን ይላል ገሊት ጋነን ስንል ሁላችንንም እዛው ያገኙናል ይመጣሉ እና በዓልን በዛ መልኩ ነው በቃ እስካሁንም ልጆቹም ይዋደሩ ይናፍቃሉ በቃ አብረውንም ይሆኑት አንድ ጉዳይ ሲኖር ሁሉም ቤተሰቡም ራሱ ብዙ ነው እንግዲህ ልጅ ሆነሽ እንደነሱ ሆንኩም ትያቸው ሴቶች ነበሩ በሰፈር አጩ እንደዚህ ማኔ ሰፈር ውስጥ ብዙ እንትን የለም ያው መታቂው ነው ግን ይሄ ወስከማም ይሄድ ሲጀምር ዝሩ ፀሐይን ሳያት ፀሐይ ተባረክን ሳያት ችሎቷ ስብሰባ ስትመራ እንድስትናገር ለኛ አለት እንዴ እንደው ዝሩ ፀሐይ አንድ ቀን አድግ ይሆን ይሆን እንዴ የምትደርሽበት አይመስልሽም አይደል እውነት ነው እና ጥንካሬዋን ጉብዝናዋንና እሱን ሳይ እንደው እንደው ላለሁኝ እሷን ይያየሁኝ ማለት ነው ታዩ ተደረሰበት አው ተደረሰበት አንድ አንድ ጊዜ እኮ የሚቀጥለው ትውልድ የተሻለ ስራ ይሰራል አው በጣም እጅግ በጣም ሰፊ ስራ ይሰራል በጣም እነት ነው መጽሐፍ ታነብ ነበር አልፎ አልፎ ፊልም አይቶ ዳለ ፊልም ነው ፊልም በጣም ወዳለሁ ምንም ፊልም ከግማሽም ጀምረ ያለ አሁንም እኮ ነው ድሮ ብቻ መሰለሽ አሁንም ሰው ቤት ስገባ ጓደኞቼ በጣም ይጠምዱኛል ቴሌቪዥኑን አጥፉ ይላሉ ከዛ እንዴ ውይ ምንድነው ይሄ ቆይ ይገባኛ ግዴለሽ መሃል ላይም በደርስላቸው ለታሪ ነው ፊልም ልታይን የመጣሽ ይላሉና ቲቪ አጥፉብኛል ፊልም ተወጃለሽ በጣም ወዳለሁ ያዝናናኛል ድሮ ልጅ ሆነሽም ትገቢ ነበር ድሮ ምንን ሆነን እንግዲህ ካቴድራል ሆነን አንድ ከትምህርት ቤት ያስገቡናል አንድ ሳውንድ ኦፍ ሙዚክ የሚል ሳውንድ ኦፍ ሙዚክ አው ሳውንድ ኦፍ ሙዚክ በቃ አሁን 1 ሚሊዮን ጊዜ ነው ማየው ሚሊዮን ጊዜ ባዩ ባዩ ባልታ ደግሞ ማሪያናት ማሪያናት ስሙ አው እና ከትምርት ቤት ተሰልፈን ዘፈናለው አው ተሰልፈን ነው ከትምርት ቤት ከካቴድራል አምባሳደር ሄድ ነው ተወስደን ያየነው እሱን ፊልም እና የመጀመሪያ ፊልም እሱን አይደል እሱን በጣም ወደዋል በጣም ወደዋል ሙዚክ በጣም አው በልጅነት በተለይ ማይረሳ አሁንም እንደ ልጅ ነው ጁሊያ አንድሩስ በጣም አሁን መንገድ ሲሄድ አውሮፕላን ላይ አሉ ብዙ እንትኖች አው እዛ በቃ ሳውንድ ኦፍ ሙዚክን ፈልጌ ሳላያትማ አይቀርብኝ እሱን በጣም ሙዚቃሳ ዘፈን በጣም ወዳለሁኝ ምንም ይሄን ምልሻ የለም ድም ካለት መጫፈር ወዳለሁኝ እነትሞች ዳንስና እንደዚህ እንዲ በደነስ ትዊስትማ አንደኛ ነኝ እነት እነት በጓዳገር ማሸነፍ ይመስለኝ ትዊስት በጣም ወዳለሁ ልጆቹ አኛ ጋር ሲፋውስ ሙዚቃ ሲደረግ በቃ አብረን ከነው ከልጆቹ ጋር እንጨፍራለን በጣም ሁላችንም ስታፉም ነዋሪውም መጫፈር ነው ስራችን በጣም እንወደዋለንና እኔም ማስጨፈር ደሞ ሲፈልጉ ቶሎ ቀይር ያረጉና ልክ ትዊስት የሚያስደንስ ያርጉ የማሬ ዘፈን ይላል ሁሉ ከዛ በቃ ኔ ትዊስቱን ማስነካዋለሽ ማስነካ ጭፈራ እንዲ ቅዝቅዝ ያለ ነገር አልወድም ደጋረክሽ እንዴ አልወድም ዝም ድው ያለ ነገር ሰርግ ቤት እንኳን እጅ ቅዝቅዝ ሲል መናካቸው አረሞቃ አርጉ አጨብጭቡላሉ አንዴ ልንገሪ ስለ ሰርግ 40 ምንጭ ልናሰለጥን 20 ቀን በህግ ባለሙያ ሴቶች ማህበር የ20 ቀን ስልጣና ልንሰጥ ሄደናል አሁን እሁድ ስልጣና የለም በቀለሞላ ሆቴል ነው አይደለም እንዴ ዳገት ላይ ያለ ዳገት ላይ ያለው እዛ ሆቴል ነው ያረፍነው ደብሮን ቁጭ ብለናል እዛ ቁጭ ብለን ሙሽራ ይመጣል ሙሽሮች እየዘፈኑ ይመጣሉ ግን በጣም አልሞቀም ዘፈኑ እና አራት ነበርን አንድ ወንድ ነው ሶስታችን ሴቶች አንደኛው አግድላትም ሁለታችን ዘፈን እንወዳለን ከዛ ቆመን እንዲህ ሙሽራ እንደሚቀበል እንዲህ ማለት ጀመር ስንል ማጨብጨብ ዘፈን ማውጣት መሃል ገባል ቀለጥንልሽ የቤተሰቡ አካል ሆነን ዘፈን ስናወጣ ስንጨፍር ውለን ከሰዎቹ ጋር ጨርሰው ሰርጉን ሄዱና በኋላ ይሄ ወንድ በጣም አየናየነና እናንተ አለ አሁን ሰዎቹ ቪዲዮ ይነሳ ነበር ቤታቸው ሄደው ቪዲዮ ያሉ አለ ዘመድሽናት አላቃትም ዘመድሽናት አላቃት ሁለታችሁ የማን እንደሆናችሁ አትታወቁ መሃል ግን ገብታችሁ ጨፋሪ አስጨፋሪ ነበራችሁ በጣም መቃን እነሱም ለካስ እነኚህ ሰዎች አሁን በጣም ጭንቅ ነው የሚሆንባቸው ማን ናቸው የማን ወገን ነው በማበኩል መጡ እና መጨፈሩ እንዳለ የሰው ሰርግም ሲቀዘቅዛሉ አይ እንዴ በጣም ጥሩ ነው ያስፈልጋል ሞቅ ያለ በጣም ጭፈራ አንደኛ ብዙ ቀረም ያለበት ቤት ውስጥ ነው ያደግሽው እኮ አይደል እንዴ አደስ እንዴ መጨፈር እና ታችን ደበዘዘ ነበር እስቲ እንደ ሙዚቃ ፋቱና እስቲ ትንጫፈው ትላለች በቃ አይ እኔ እኮ አሁን መቸማየው ዘፈን አስመረጥሻለሁ ለማንኛውም ወደ መጨረሻው ላይ ገና ወደ መጨረሻው አልደረስኩኝም እንደገና ደግሞ በህይወትሽ ካደረክሻቸው ውሳኔዎች ውስጥ በጣም ጥሩ ነበር ጥሩ እንኳን ይሄን ወሰንኩ ምትዩ ስህተት ነበር ምትዩ ካለ ለጠይቅሽ ከባለቤትሽ ጋር ጥሩ እኔ ማግባቴ አው ማግባቴ ለበጎ ነው ከአቱም አሁን ልጆችን ሳያቸው በጣም ጥሩ ልጆች ስለሆኑ ማግባቴ ለካስነኝን ጥሩ ልጆች እንዳገኘ ነው ብዬ ያስደስተኛል
በጣም ደስ ይለኛል እሱ በጣም በጣም እጅግ በጣም እርግጥ ባለቤት የኖሩ አብሮ አሳድጎ ምናምን ባያደርግም እሱ በጣም ነው ልቤ ውስጥ ሁሉ እንደ ጥሩ ነገርን መጃም ወስደው ሌላው ምን አላረኩም አን ብዙ ነገር ሳደርግ አስቤበት አደርጋለሁኝ አመዛዝኝና ለኔ ይህ ስተት ነው ማለት አይኑ ለምንድን ነው ሲበላሽብኝም ቶሎ ቀበልና በሌላ በኩል ሊሄድበት ስለምል እንዲራሴን የሚቆጨኝ ነገር ብዙ አይኖረኝም ከቱም ሁሉም ምንድነው ማሰበው መሰለሽ እኔ እንዲህ እንድኖር ያረገኝ ይላልሁ ነው የደረሰብኝ መከራ እንግዲህ ባልሽን ማጣት ምትወጁን ባል ልጅ ለብቻሽ ማሳደግ አላደል ህይወት በጣም ረጅም ነው ከባድ ናት መራ በጣም ይከብዳልና ምን ምለው ነገር አለ አን ነገር ለበጎ ነው የሚሆነውና ሌላው ደግሞ ያልፋል ላለሁ ምጥ ይዞኝ በጣም ነገ እኮ ልጄን አቅፋለሁ ልና ረሳዋለሁ ምጡንና አልጮህም አልገርምሽም አረጩሂ ይሉኛል ነርሶቹ አረ ድምጽሽን አሰሚ አንቺ ይላሉ አልጮህም በቃ ምይዘው ነገር ብቻ ስጡኝ ብዬ እንዲህ ማልመው ልጄን በቃ ሳቅፍ ምናምን በቃና እንድረሳው ማለት ነው ምጡንና ያልፋል የሚለው ቃል በጣም ጠቀመኝ ገምሻል እና ነገ እኮ ይሄ ነገር የለም ዛሬ አሁን ዛሬ ከማዛ ጋር ያልፍና ደግሞ ነገ ሌላ ቀን ነው አይደል ብዬ አስባለሁ እሱ ነገር እንድጠንክሬ እንድቆይ ያደረገኝ በጣም ትልቅ ነገር ነው አዎ እንደም እሱን እቀበላለሁ በቃ አንዳንድ ጊዜ አንድ ቦታ ላይ ትክክል ብለን እንቀራለን አዎ እሱ የታባቱ ነው ያለውንም ሌላ መንገድ ትያለሽ አይደል ሁሉ በርዝጋ አይሆንም አንዱ ሲዘጋ አንዱን በርታንኳኩ ያለሽ መስኮትም ቢሆን ገንጥለሽ ትወጫለሽ እንጂ እንድዝም ይባላል አይደል ሁሉንም ነገር መሞካከር ነው አይሆንም ይባል ነገር አሉት አሁን ከሰራተኞች ጋር ከስታፎች ጋር መጣለ ይሄማ እንዴት ይሆናል አይሆንም አትበሉኝ እንሞክረው እስቲ ሞክረን ነው ከዛ በኋላ እንጂ ሲጀመር አሁን አንዳንድ ሰው አይተሻል ኔጌቲቭ ሰው በጣም ግን ይሄም አይሆንም ይልሻል መጥፎ ነው በጣም እንደሚሆን አሳያችኋለሁ ላችኋለሁ በቃ ንድድ ይለኝና እንደሚሆን ግን አሳያችኋለሁ አሁን አብረውኝ በጣም የኖሩት ሰራተኞች አሁን ስለኔ ሲናገሩ እንደሚሆን አሳይተሽን እኛንም ይሆናል ወደሚለው ወስደሽናል ያመሰግናሉ ያኔ ጮሽብን እንዲhalሽን ምን ይሉሽ ይችላል በኋላ ግን ውስጣቸው ሲገባ እነሱም ይለምዱትና በቃ ያደርጉታል አይሆን ወትበል እንደ ይሆናል እንሞክረዋለን ባይሆን አይሆንም በቃ ከመከርሽ በኋላ እነት ነው እና እንደሱ ነው ወደው ነው ትልቅ ነገር ነው ሰዓት ሞክሪ ዝም ብለሽ አይሆንም እንዴት ብሎ ይጀምራል ሰው በጣም ጥሩ ቦታ ነው ጥሩ አስተሳሰብ ነው የማያመጣው ትልቁ መሰናክል ምንድነው ትያለሽ አንዳንድ ጊዜ አለመዘጋጀት እኔ አንደኛው አትቺም ብለን ማሳደግ ራሱ ወዳም አናውጣቸው እንደገና በጣም ኩርኩም እኮ ይበዛብናል ሁላችንም በጣም ምንም ቦታ አንቻውን እዚህ ቦታ ላይ እስክትደርሽ ድረስ በጋዜጠኝነት ስንት የተኮርኩመሻል እንዳትወጭ አይደለም ነው ትኮረኮማለሽ ብቅ እንዳት አትቺም ይሄማ አይሆንም ይሄማ ለሴት አይሆንም ይሄማ ያቀረብሹ ያመጣሹ ምናምን ይሄ ልክ አይደለም ይሄማ እንዲህ አይደለም ይሄን አድማጭ አይኖርም ይሄ እንዲህ አይሆንም እና እንዲህ ሲበዛብሽ አንቺም እንዲያርሽ ይወደቅሽ ትሄጂና ወደ ላይ አታስቢው ወደ ላይ ከፍ ማለት እና አልችለውም እኔ አይሆንልኝ ወደሚለው ጭንቅላታችን ውስጥ ከዙሪያችን ነው የምንከተተው ቤተሰብ ይልሻል መስሪያ ቤት ይሉሻል የምትሄጂበት ቦታ ሁሉ ትባያለሽ አይሆንም ይሄ ለሴት አይሆንም ትምህርት ቤት ስትማሪ ማትስ ለሴት አይሆንም ይሄ ኬሚስትሪ ለሴት አይሆንም አለ አይሆንም ወቹ ነው የሚበዙት ይሆናል እኮ ከሚሉን አይሆንም ይበዛብናል ያ እንዲህ ጭንቅላታችን ውስጥ ገብቶ እንዲገፋናል ወደታች አሁን ሰው ተሰብስበው ሴት እድር ሰፈር እድር ሲመረጥ አቶንትና ነው የሚባለው አይተሻል በጣም ተማሙተው እኛ ደም ያ ሰፈር በጣም አሉኝ ግሩፖች ሴት ድሮቼ መዛባለም ነን እንትናን ወዘሮ እንትናት ማረጥ ገንዘባችንን እሷት ያዝ እኛልን እኛ ደግሞ አሁን በታይ እኛ ድርጋ ብዙ ሴት ተመራጮች አሉ ገልማ ኮሚቴ እንትናት ሁን ገሊት ሁን አልችልም እንዳትይ ደግሞ እንላለን በቃ ከስር በጎን ግቢ በቃ እና አሁን ሳይ ብዙ በቃ እንዲህ የሚነቃነቁት ሴቶች ናቸው አካባቢውንም ሰፈሩንም እንትን የሚሉትና አትቺም ስንባል ትችያለሽ ተብሎ እንዲህ እኔ አንዴት እዚህ ይለኛል ድሮ የነበርኩበት ቀበሌ ጎበዝ ሊቀመንበር ተደረገች ጎበዝ ናት ብታያት በቃ ይሄ ህገወጥ ነገር ምና ጠላቷ አበዛዙ በጣም ጠላት በዛባት እኔ ቀበሌ ስብሰባ አልሄድም ብዙ ጊዜ አይሞላልኝም በቃ አይመቸኝም አልሄድም ግን አንዳንድ ነገር ስባል የሚደረገውን በቃ በሙያ የማግዘው ነገር ካለ አግዛለሁ ከዛ እሷን ለማስወረድ ለካስ ዘመቻ ተጀምሮልሽ ቀበሌ ስብሰባ ተጠርቷል ቀበሌ ውስጥ ምንድነው ቀስቀሰው የሷን መጥፎነት ተወር ለማውረድ እኮ መጥፎ አይደለችም ኃይለኛ ናት ጎበዝ ናት ጉብዝናዋን ደግሞ ብዙ ሰው አይፈልገው ስንሰማ በቅን ይድንይድ ለምን አንይድ ተለቃቅመን ገባነች ቀበሌ ስብሰባ ገጭ በቃ ማይመጣ ሴት ሁሉ ያንለት ገባ እንዲህ አርጋ ሲሉ እጥፍ ድርብ ይያረግን በታዩ ብቻ አንኮታኮት ናቸው እየተቀባበል ሴቱ በቃ የሷን ጥሩነት
ይሄን ያረጋችሁ ይሄ ነው ይሄ ታዳ ምንድነው ህጎት ነገር ታዳ ምን ትሁን ዛቦታ ላይ ሆና ማድረግ የለባትም እያልን እና ሳትወርድ ቀረች እነሱ አስጨብጭቡ ሊያስወርዱ ነበር የፈለጉት ሳትወርድ ቀረች እና ጎበዝ ሴት ናት በጣም አደንቃታለሁ ምንም አትፈራም በቃ ማንንም እና አስቀረም እንዴ አንዳንድ ጊዜ ደግሞ ሴቶች እርስ በርስ የመደጋገፍ ነገር ጉድለትም ደግሞ አለ በጣም አደረ እሱ አለ አንቺ ብቅ ስትይ እኔ ገፋ አረግሻለሁ አዎ ወደ ላይ እንደመደገፍ ወደ ላይ እንደማድረግ ማዛከታችን ይልከፋ ነው እኔ ብቻ ማርያ ብቻ ማርያ ይባል ብለሽ ተፈጠር አብሪኮኮ ሆና ተቀመጥ ማርያ እሱ በጣም አለ እሱ ማዛል በኃይል አለበት እሱ በጣም አስቸጋሪ ነው እሱ በጣም አለ እንግዲህ ለሴቶች አንዱ ከባዱ ነገር ስራ አለ ባንድ በኩል እናትነት አለ ትዳርም ካለ ደግሞ ሚስትነት እነኚህ በሶስቱ መሐከል ያደራደሩ እንግዲህ ያለማመዱ መጓዝ ራሱ ከባድ ነገር ይመስለኛል ከዚሁ ጋር ያያይዤ ደግሞ እንደገና በኢትዮጵያ የሴቶች መብትና የመብትና የእኩልነት ጥያቄዎች በየዘመኑ እየተቀየሩ መጥተዋል ማለት ይቻላል አይደል የዛሬ 40 እና 50 አመት ከነበረው ያሁኑ የተለየ ነው ጥያቄው የወደፊቱ ጥያቄዎች ደግሞ ከዚህ የበለጡ ይሆናሉ እንደው የሚመጣው ትውልድ የሚመጣው ትውልድ ሴቶች ምን ላይ ማተኮር አለባቸው ወይንም አሁን ያሉት ለሚቀጥለው ምን ማመቻቸት አለባቸው አሁን እኛ ሴቶች ልጆቻችንን ማለት ነው ጠንካራ ልጆች እንዲሆኑ አቺም ሲባሉ አልችልም እንደማይሉ አድርገን እችላለሁ የሚሉ ዜጎችን ማፍራት መቻል አለብን አንደኛ እኔ የምታየኝ አቺም ሲባል ሻልችልም ብለን በቃ ወደ ኋላ ምን መልስ ከሆነን በቃ አለቀልን እዛው እንዳልቻል እዛው መቅረታችን ነው ያሉበት ይቀራሉ አንድ እሱ ነው ለልጆቻችን ማስተማር ያለብን ሁለተኛ ደግሞ በራሳቸው የሚተማመኑ ልጆች ማድረግ ራሳቸውን እንዲሆኑ አሁን ፊልም አይተሽ ፊልም ያየሽውን ሴት መምሰል አለ አይደል አሁን እኔ አንቺን አይቼ ማዛን ልሁን ብል ማዛን መሆን እችላለሁ አንቺን ለመሆን ስታጠር እኔነቴ ይጠፋና በቃ ወድቅድቅ ነው የሚለውና ራሳቸውን እንዲሆኑ ልጆች ራሳቸውን እነሱ እኮ ብዙ የተደበቀ ነገር አላቸው ወጣቶቹ ብዙ ነገር አለ በጣም ብዙ ነገር አላቸውና እሱን ይዘው ራሳቸውን እኛም ደግሞ ወላጅም ደግሞ ይሄን እነሱ ያላቸውን ነገር እንዲያወጡት በቃ ሐኪም ነው የምትሆኙ ብያለሁ ህክምና ነው የምታጠኙ እንትን ነው የምትሆኙ ብያለሁ እንዲህ ነው የምትሆኙ ምናልባት እሷ የስነ ጽሑፍ ሰው የስዕል ሰው ልትሆን ትችላለች ሌላ ነገር ነው ዳ ሙዚቀኛም ልትሆን ትችላለች አይደለም እንዴ ሌላ ነገር ይሆናል እሷ ተሰጥቶ እንዴ ምንም ብታረጋት ሐኪም ላትሆን ትችላለች አትፈልግም አይደለም እንዴ እና ልጆቹን በሚወዱት ነገር እንዲህ ብናሳድጋቸው ልጆቻችን ወደፊት እንዲማበርታት በቃ እንዲናገሩ ቤት ውስጥም ዝም በይ ከመንል ቢናገሩ ማውራት ቢችሉ እንዲመውጣት ቢችሉ እና ራሳቸው መግለጽ ቢችሉ አቅርበን ብናሳድግ አሁን እኔ ማዛ በጣም የማየው ብዙ ወላጅና ልጅ የተራራቀ ይመስለኛል አዎ እንዳውም በጣም ኑሮ ዝቅ ያለ ቤት ከሆነ ልጆችና ወላጆች ይቀራረባሉ ይያስምከቱም አንድ ክፍል ቤት ናት እዛው አብረው ያድራሉ እነገናኛሉ ያወራሉ ምን ይላሉ ይሄ ትልልቅ ቤት ተሆኝና ልጆቹ ለራሳቸው ቲቪያቸው እዛ ነው ልጅ ወላጅ እዛ ነው እናትም ለብቻው በቃ ልጆችሽ የሞግዚት የሰራተኛ ናት ያንቺን ፍቅር አቁት አውሩ ቁጭ ብላ ይነጋገሩ እና ልጆቻቸው መጥፎ ደረጃ ከደረሱ በኋላ ነው የሚደርሱበት ወላጅ ያኔ ዋይ ዋይ ምንም ዋጋ የለም አይደለምና ጊዜ ስንመድብ ለልጆቻችን ሰዓት ሊኖረን ይገባል ከልጆቻችን ጋር ምን ሆነበት ሰዓት የግዴታ ከምንም ነገር ሳክሪፋይስ አድርገን ምንም ነገር ሰርዘን ቤታችን ወይ ራት አብረን መንበላ ከሆነ ራት መተን አቤት ውስጥ መብላት ወይም ቅዳሜና እሁድ አብረን ነው የምንውለው ወይም እናም ብቻ ከልጆቹ ጋር አብረን ምን መሆን አለብን እና እኔ ልጆች አሁን ሁለት ናቸው አባት የላቸው እኔ ነኝ እናትም አባትም እንዴ ሻንጣዎቿን ይዛ ይላሉ ሁለት ጊዜ በግራና በቀኝ ሁለቱን ሳሊዝ በቃ እንደ ጓደኛ ነው ሆነን ያደግነውና አሁን እኔ ልጆች አይመስሉኝ የሚገርምሽ ነገር እንደው ይሄን እንዴት ታለ እናንሳቸው እስቲ ስንት አመታቸው ነው ዋው አለ ከአያት ሆኛለሁ ብለሽኛል አያት ሆኛለሁ እንዴ በቃ ልጅኛ ገባሁ ወለድኩ እነሱም ወለዱልኝ አንደኛውም አንድ ልጅ ወለደ ሁለቱም አንዳንድ ወንድ ማን ነው ስማቸው አንደኛ ኤልያስ ነው አንደኛ ሰናይ ነው ሰናይ ለምን ተባለ አስመራ ነበር የወለድኩት አስመራ እኔ የመጀመሪያ ልጅ አስመራ ነው ጉዞኝ ሄጅ አስመራ ልክ የመጀመሪያ ልጅም ብርቅ ነው ባለቤቴም ነበረ ሆስፒታል ውስጥ እንዲንትን አድርገን ስም አውጡለታልን ስሙ ማን ይሁን የሚል ለጠፍንና የመጣ ሰው በሙሉ ስም ያወጣል ያኔ ጦርነት ምናምንም ስለነበር ሰናይ ማለት ጥሩ ነገር ጥሩ ብሩህ ነገር ማለት ሰናይ እያለ የሚገርምሽ ነገር ብዙ ሰው ሰናያ ነው በዛ ጋር አስተካከው በቃ ማጆሪቲ ሰው የመረጠው ስም ነው አልኩና ሰናይ አልኩት ሰናይ ተባለ ይሄኛው ኢሊያስ ተባለ አንደኛው ልጄ የመጀመሪያው ልጄ በጣም ዝምተኛ ነው የኔ ልጅ አይመስልሽም እነት ርግት ያለ በጣም አባቱ ይሆናል አባቱም እንደሱ ዝምተኛ አይደለም ድሜ አንድ ወንድሜ አለ እንደዚህ
ወደዛ ሄዶ እንደሆነ አላቀም እንጂ የተረጋጋ ነው ነገሮችን ማስተዋል ይችላል ማን እኛ እንዲዲዲ ስንልሱ ሳባርጎ ስትቆዩ ሚላን እንዲ አይነት አለ አይደል ነው ቤት ውስጥ እኛ ሁለታችን ሙዚቃ ሲከፈል ስንጨፍርስ ቁጭ ብሎ የሚያየን ልጅ እንዲ አስተዋይ ልጅ ነው በጣም እና እንዲ ሲናገርሽም የሚመክርሽም እንደ ትልቅ ሰው እንደዋቂ ይመክርሻል ጥፍፍ ብሎ ያደገ ልጅ እሱ አሁን ይሰራል አንድ ወልዷል በየሻለው ኢንተርናሽናል ስኩል አላሽታልኩም ይሰራል ይሰራል ይሄኛው ሄዳል አሜሪካን ሀገር ነው ያለው አሁን ቦስተን ነው ያለው ባዮቴክኒሽያን ነው ስም ይቀጥላልም ተመራለም የተወሰነም አሁንም ደግሞ አፕግሬድም ያደረገ በሱም ስራ እየሰራ ነው ከነዲጁ ዛው ነው ያለው ዛው ነው ያለው ሁለት ቦታ ነው ያሉት ስለዚህ ቤተሰቡ ተከፍሏል ተከፍ እዚህምና እዛ ናቸው እና በጣም ጓደኛ ነው እንጂ ልጆች አይመስልም ስታሳድጋቸው ሳሳድግ በጣም እንደጓደኛ እኔ ምን ሆነ መሰለሽ ልክ ምናልኝ አንድ በጣም የሚቀርበኝ ሰው ማርያለኝ ወንዶች ልጆች ነው ያሹ ሴት ብቻሽንም ታሳድጊው ልጆችሽን እንደ ጓደኛሽ አቅርበሽ ካላሳደግሽ አደጋ ላይ ትወድቂያለሽ ትቸገሪያለሽ እንዲቅርብ አድርጊያቸውና አሳድጊያቸዋለኝ እነተም ጠቀመኝ አቀረብኳቸው በቃ እናወራለን ዛሬ እንዲሆኑ ላለው እነሱ እንዲሆኑ አይደብቁኝ ምንም ነገርና ያለውን ሁኔታውን በሙሉ እናወራለን ልብሴን ጫማዬን ሁሉ በቃ ይሄን ልበሽ ምን ነው ሴቱ እንደዚህ ያደረገ ጸጉርሽ ለምን አትሰሪም ይሄን ለምን አታረጊ ማው እነሱ እንደውም ካጠገብ ይራቅ ሲሉ ተወጥቶ አደረኩት እና ይሄን አድርጊ በቃ ልጅትን ሶሎ አንደኛው እኔ ሳድግ ባኮ ጫማ ገዛሽ ታኮ ጫማ ቋ ሲል ደስ ይላል ቆንጆ ባኮ ጫማ ገዛሽ አይ ሌላው ደግሞ እኔ ደግሞ ባንዲራው እንዲ ውል ውል የምትል መኪና ይሄ ያምባሳደሮች እንደሱ ነው መገዛላት ትንሽ ይጣሉ እኮ ነው እና እንደዛ ብለው እንዲህ በፍቅር ያደረና ትንሽ ከፍ ሲሉ ደግሞ በደንብ ካደጉ በኋላ ቁጭ ብለን ፈልግሻለን ምንድነው እኛን ስታሳድጊ ብቻሽን ኖርሽ ለምን አታገቢም እኛ እኮ ከወጣን ብቻሽን ትሆኛለሽ ብቻሽን ስትሆኚ ደግሞ እኛ እንጨነቃለን አለ ለሱ በያደለም እኔ ማላገባው እና አንደኛ ከሁለት ሰው መውለድ አልፈልግም የሚገባው ባል ደግሞ ልጅ ሊፈልግ ይችላል ያባቴ ልጅ እናቴ ልጅ የሚባል ቋንቋ መስማት አልፈልግም ሁለተኛ ባል ባገባ እናንተን ወይ ይገላምጥብኝ ይችላል ባይገላምጥም ይገላምጥ ይመስለኛል እና እናንተን እኔ ጥሩ አድርጌ ማሳደግ ነው የምፈልገው ሁለተኛ ደግሞ አሁን ይሄ እኔ እንዴ ዳኛ ሰውና እንዴ ስራ ሳመሽ ምን ስል እንደገና ሌላ ጦርነት ቤቴ ውስጥ ለምን ልፍጠር አይደለም እንዴ በሰላም ሌላ ህፃን ልጅ በሰላም ሌላ ህፃን ልጅ እኮ ሶስተኛ ልጅ ነው እኮ እናንተስ ሻግብታችሁ ሄዳችሁ እሱን ግን የዘላለም ልጄ ነው ልጅሽ ነው እኮ ባልሽ ማለት ልጅሽ ነው ልጅ ነው ልብሱን በላ ጠጣ ታኛ ልብሱ ተተኮሰ እንዲሆነ ማለት ሽቀራል ውጭም ብትሆኚ ታስቢ ስለዚህ እኔ በቃ እናንተን አሰድጋለሁ ሌላ ልጅ አልፈልግም አሁን የልጅ ልጅ እንጂ ብዬ አላገባም አላገባሽም አሁን አላገባሁም በቃ ሙች አላገባሁም እኔ እኮ ቀለበት እጅሽ ላይ ሳይ አይ ይሄ ድሮ ቀለበት አይደለም አዎ አላገባሁም በቃ ልጆቼ ናቸው ምክንያቱም አይመችም ባህሪዬ አሁን እኔ ብድግ ብዬ ናዝሬት ሄዳለሁ ላለሁ አይመች ማንም ወንድ ቢሆን አይመችም ስብሰባ ቆያለሁ ላለሁ አመሻለሁ ላለሁ እንዲህ አድርጋለሁ ላለሁ አይመችም አደል መጨቃጨቅሽ አይቀርም መነጋገር ለሱ ቦታ ደግሞ የለኝም እኔ አሁን ደማስ ደከመኛል እንዴ በቀን በቀን የሰው ቤት ጭቅጭቅ ለስማው ይዝ እንደገና የሱን አደል ልብስ ያልተተኮሰም ሲል እኔ በቃ እንደገና ማስተን ወጥዋል ጣፈጥም እኔ አሁን ቤቴ ስገባ ቢጣፍጥ ባይጣፍጥ እንደፈለገኝ በላለሁ በፈለገኝ ሰዓት ተኛለሁ በፈለገኝ ሰዓት ፊልሜን አያለሁ አደል እንዴ በቃ እንደፈለኩ ነው ነፃነት አይ ነፃነት ከለመድሽ በኋላ በጣም ከባድ ነው ባል እንዲካባ እስር እኮ ማለት ነው ጥሩም ባል ቢሆን አስቸጋሪ ነው አዎ አይ ጥሩም የመጨረሻ ጥሩም ቢሆን ለሌላ ሰው ትጨነቂያለሽ እንደ ተኝተሽ እንኳን ስትገላበጭ ቀሳቀሰው ይሆን ብለሽ እንደ ልብሽ ገልበት በጣጥም እኔ አልጋውን በሙሉ እንደፈለኩ እየተገለባበጥኩ ተኝበታለኝ አደለም እንዴ ወነትሽን ነው ታደስ ወይ ከባድ ነው እሱስ አዎ በጣም ከባድ በተለይ በነጻነት ከለመድሽ በኋላች አስቸጋሪ ወደኋላ መመለስ ነው የሚመስለው እጅ መስጠት እኮ ነው በቃ ጦር ሜዳ ላይ እጅ መስጠት እኮ አደል እንዴ ልክ ነሽ ልክ ነሽ እንግዲህ ልጆችሽ አንድ መኩሪያሽ ናቸው ጥሩ ቦታ መድረሳቸው ጥሩ ልጆች መሆናቸው ግን እንደው የረካሽበት ጊዜ የትኛው ነው ትልቁ ስራ ይብለሽ ቦታ የምትሰጪው የትኛው ነው እዚህ የማቆያ ማከሉ የህግ ባለሙያ ሴቶች የዳኝነት ስራሽ የዳኝነት ስራ በጣም አይረካሽም ሰው አታሉኝ ይሆን ብለሽ ውስጥሽ አዎ መቶ በመቶ አይረካሽም እርግጠኛ ነኝ እንደ ሂሳብ አንድ እና አንድ ሁለት ነው የሚባል አይደል አዎ አንድ ቦታ ላይ አንድ ነገር ልትጎልት ትችላለህ የህግ ባለሙያ ሴቶች ማህበር ሆኜ ደግሞ ውስጤ ምክሩን ትሰጫለሽ ይጎድልብኛል ሴቶቹ እዛ ያለቀሱ የት ልደር ሲሉ ምን ሲሉ በቀምታረጊው ነገር ሳይኖርሽ ሲቀር ይጎልብሻል አሁን ግን ቦታዬ መሰለኝ በቃ አሁን
ወነተም ይሄ ነው ትክክለኛ የኔ የማርያ ቦታ ይሄ ነው መለው ለምንድን ነው ሲገቡ አያቻለሁ እንዴት እንደሆነ ቻለሁ መሐላ አያታለሁ ስትወጣ ያለሁ በቃ ለውጡን እንድምታዩ ነው በቃ እንዴ በደንብ ሁሉንም ታዩዋለሽ ምን አይነት ሰው ገባ እንዴት አይነት ሴት ገባች እንዴት ነበረች እዛ ምን አገኘች እንዴት ወጣች ከዛ በኋላ ስታያቸው አወጣው ሳያቸው አሁን ዩኒቨርሲቲ ተመረቁት ልጆችን ሳያቸው እኔ ከዛው ተው ከዛ ጋር አሁን ጎንደር ልናስመርቅ ሄደን ነበር እዛ ሲሄድ ጎንደር እኔ ልጅቷ ታየችኝ ረባሽ ልጅ ነበረች ለጠበጠች እንዲያረገች ሲሉ ቆዩስቲ ይያልኩ በቃ እኔ በቃ ሰው ደሞ እኔ እንደማንቀባረር አታቃለች መሰለኝ እኔ ጋር ነው መታንተን እና እንደዛ ታግሰናት አሳደግናት ዩኒቨርሲቲ አደረሰን ዩኒቨርሲቲ ስትመረቅ እዛ በቃ ቦታ ላይ እኔ አለቀስኩኝ በቃ አብራኝ ነበር ምን ሁሉ ነገር ወደ ኋላዋ ታየኛልኳት ድሮ የነበረችውና አሁን በቃ ትልቅ ሰው ሆነች ከዚህ በኋላ እኮ በቃ መንገዱን ተዘጋጅቷል እድለኛ አሁን ጥሩ መስሪያ ቤት ተቀጠረችልንና በጣም ልብሽ በቃ ደስ የሚለው ውጤታቸው ስታይ ነው ያስ አለቀሳለሁ ሁሉ አለቀሳለሁ በቃ ልጆቹ እንዲሆነው ሳያቸው አሁን አንዷ ጥሩ ሆና እኛ ጋር መጣ አስተማሪ ሆና እኛው ጋር ስትሰራ እኛ ጋር ሲያግዙ በቃ እንዴ ልቤ በቃ እንዴ ልብሻላችን ብለው ተመልሰው ቤታችን አሁን እህቴ ሞተችና ከዛ ልጆቹ ተማሪዎች እኮ ናቸው ምን ሜዳለብን በቃ አሉ እንሄዳለን ምን ታረጉናለን ጥቁር ሻሽ አድርገው ምን ብለው እኔ ቤት ለቅሶ ሊደርሱ ሲመጡ እንዴ ፊታቸውን እያየሁ በቃ እንዴ ለኔ ለሌላ ሰው ምንም አይመስለው ለኔ ግን እኛ ትንንሽ ልጆች እኛው ጋር እንዲከፍ ብለው አድገው አሁን ደሞ ለቅሶ ደራሽ ሆነው ግልድል እንዲበቀልብሽ ትንሽ የሚመስል ነገር ግን ላንቺ ጥሩ የሚመስልሽ ብዙ ነገሮች አው እንደኔ ግን መንገዱን መጀመሪያ በሬ ከፈተልሽ ምናልባት ወሴክማ ያላችሁ ለርዳታ ገንዘብ ሰብስባችሁ ሄዳችሁ የረዳችሁ ግዜ እሱ አንድ እንግዲህ ከውስጥ የነበረው ነገር እኮ አለ ካቴድራል ደግሞ ካቴድራል ሆነን ምን ያረጉን ነበር መሰልሽ ቀዳሚና እሁድ ቀጨኔ አንድሌሎችም ነበሩ ማራል የጻፈው ማሳደጊያዎች ነበሩና ከበጻሃይ እሁነ ቦታ እንመደብና እንላካለን ይገርምሻል እዛ ሰው ሲመጣ ደግሞ ያሰሩሻል እኛ ደግሞ እንደ ጉድ ያሰሩናል አዲስ ጉልበት ልጅ ጉልጆች ነን በቀጣሙ ይሄን የጎዮ ምን ያለው እዛ ያሰሩናል እንሰራለን እንደገና ካቴድራል አካባቢ እንዴ ከካቴድራል ልጅ ከብትሽ እንዲ ድሮ አሁንም አለ እንዴ እንዲ መንደር አለ ወደ ትምህርት ቤቱ ልትገቢ ስትይ ከላይ ከአስፋልቱ ከገባሽ በኋላ እንዲ ወደ ጎን የሚያስገቡ መንደሮች ነበሩ እዛ መንደር ውስጥ ትልልቅ ሰዎች በጣም ነበሩና የታመሙ ምን ብቻ አሉ ሰዎች በተራ ቀዳሜ እንላካለን እዛን ሄድና እናጥባለን ልብሳቸው እናጥብላቸዋለን ቤት ውስጥ እንጠርግላቸው እንዲ በጎ ነገር እንሰራለንና ይመስለኛል ይሄ ወደዛ ወደ ሁሉ ለድርቁ መሄድ አስተዋጽኦ ያደረገ ይመስለኛል ይሄ ትንሽ ነገር አመጣ እንደገና ይሄ ደግሞ ጨመረበት ከዛ ልብሽ ወደ በጎ ነገር አንድ ነገር ቋለ አሁን እዚ ተደረመሰ ሰው ሞተ ልብሽ ምንድነው ምን ይጀል ይሄ ቶሎ ልድረስት ያለሽ አዳማ ላይ ጎርፍ መጣ ሰው ተጥለቀለቀ ሰው እንዲህ አደረገ እኛ ሮጠን ብቻ ቶሎ ምግብ ለሴቶቹ ምንድነው በሶ ይሄ ብቻ ወዲያው ነው ብታይ ወታደር ቤት ይመስልሻል ዘመቻ ነው ምን መስልሽኛ ስታፎችም ለምደውታልና አንድ ነገር ካለ ብቻ አንድ ነገር ዲዲዲዲዲ ነዋሪዎቹ እና ውስጥሽ በቃ ምን ይለምዳል መሰለሽ ጆሮሽ ክፉ ነገር ሲሰማ ይመለከተኛል ወደሚለው ትጃለሽ እና እንዲህ ድንግጥ ያረግሻል ይገርምሻል ጆሮሽ ክፉ ነገር ሲሰማ ልክ እንደሚመለከትሽ በቃ እግጠኛ ነው መትሆኝና ትገቢበታለሽ በቃ ሁለት አይነት ነገር ነው ያለው እንግዲህ አንደኛው ጆሮሽ ክፉ ነገር ሲሰማ አልሰማም ብለሽ መሸሽ አዎ ሁለተኛው ምን ላድርግ ነው እኔ አልሰማም አልልም ሁሌ ምን ላርግ ምን ማረግ አለብን እንላለን ዲሆኑ ሲሉን ምን እናድርግ ህፃናቶች አሉ ልጆች አሉ ሴቶች አሉ ምን እንሆን በቃ ለምደዋል ቢሮ ለምደዋል ዛም ያሉት ለምደዋል እዚም ያሉት ለምደዋል እንግዲህ የማህበረሰብ እንባ ማበስ ለተጠቁት የኑሮ ሸክም ማቃለል እነዚህ ነገሮች በጣም ትልቅ ኃላፊነት ናቸው አይደለ ወይዘሮማ በጣም ትልቅ ኃላፊነት ነው በሌላ በኩል ደግሞ ላሉት ነገሮች ሁሉ ችግሩን እኔ መፍትሄ ሰጣዋለሁ ብሎ ማለት አይቻልም እና ይሄ እንግዲህ ሚዛኑ እዚህ ላይ ይመስለኛል ሚዛን ያቅምሽን ነው የምታረጊው አሁን አንቺ እዛ ቦታ ላይ ትንሽ ነገር ስታረጊ እንዴ ደረጋል እንደሚል ብዙ ሰው ይመጣ የኛ ሰው ልብ ብለሽ ከሆነ ሰው ሲያረግ ነው ማረግም ይወደው መንገድ ላይ አሁን አንድ ሰው ቢወድቅ አይደል አንድ ሰው ወድቆ ምናምን ቢል እኔ ጎንበስ ብዬ ስል ምንድነው ይልና ይመጣል ሌላውም ይመጣል እኔ ብወጣ ማለት ታየም ይቀጥላል ሌላው ሰው ግን ይሰበሰባል እኔም ዝም ብዬ ባል ሁሉም ያልፋል ስለዚህ አንቺ ምንድነው ወጣቶቹ የሚሉት ማኖ ማስነካት ነው የሚሉት አንዴ የመጀመሪያው አብሪ መሆን ነው በቃ ስትሆኚ ከዛ በኋላ ተከታይ ይኖርሻል እና ግን ዝም ጆሮሽ እየሰማ አትችም አለመቻል አው አይ ትልቅ ስራ ብዙም አይሆንም ተሰጦ ነው አው ቦታው ላይ ሄደሽ ውሃ እንኳን ሰጥተሽ ብትመጪ ቦታው ላይ ሄደሽ አይዟችሁ እቺን በሱ በጥብጡና ጠጡባት ብለሽ ከቃው ጋራ ብትሰጪ
ብዙ አይደል? ኮስቱ ብዙ አይደል? አይደለም አው እኛ ሀገር እኮ የሰው መዳኒቱ ሰው ነው ይባላል አይደል? በጣም በጣም ምናስበውኛ በብዙ እናስበውና ነው እኮ ምንቸገረው። በጣም አሁን እዛ ልሂድ ምን ይዘን ነው ብዙ ወከንዘብ ከት ይመጣል እንዴት ይዋጣ ምን ስቲ ግን ያለሽን ነገር ብቻ ብድግ አርገሽ ይዘሽ ከሄድሽ ያው ቤት ስትገቢ ጥሩን ቅልፍት ተይዘሽ መስጠትን የመሰለ ነገር የለም። በጣም ለሰው መጨነቅን የመሰለ ነገር የለም። ለህብረተሰብ ማሰብን የመሰለ ትልቅ ነገር የለም። እሱም እኮ ማዓዛ ስትመረጭ እኮ ትልቅነት እኮ ማለት ይሄ ነው። አዎ አምላክም እኮ ሲመርጥሽ እኮ ማለት ነው አይደለም እንዴ? አይገኝም። አዎ አሁን አንቺን እኔ ክፉ ሰው ሲሆን ምን እላለሁኝ? በቃ አምላክ ክፉ አርኩ ፈጠራቸው እንዴ? ለምን ክፉ ነው ያሳዝኑኛል እላለሁ። ለምን ጥሩ ሊሆኑ ይችሉ ነበር አይደለም እንዴ? እኔ አሁን በጣም መጥፎ ሰው መልአክ ነኝ ማለት አይደለም፣ መጥፎ ሊሆን ይችል ነበር። ሰው እየተራበ ያየው የራሱ ጉዳይ ብዬ በሬን ዘግቼ የምበላ ሰው ሊሆን ይችል ነበር። ስለመረጠኝ እላለሁ። እሱ ራሱ መረጠኝ። እሱ የመረጠኝ ምንድነው? ይሄን ስሪ እስቲ አድርጊ፣ በቃ ልብሽ ውስጥ ጥሩ ነገር ከትቸልሻለሁና አርጊው እና በቃ የተቸገሩትን አንቺን እንደ ምክንያት እኮ የምትሆኙ አይደለ? አንቺ ምክንያት ትሆኝና ምታረጊ ሰቶኛለች። ታዲያ ስትመረጭ እኮ አንቺ ደስ ሊልሽ ነው። ሞርል ስራ የበለጠ ላድርግ ነው። ጥሪ ነው፣ ጥሪ ነው አይደለም? ትልቅ ጥሪ ነው። በጣም እንደው እያጠቃል ነው እንሂድ ውይይታችን። ዛሬ ምሳሌ ሊሆኑ የሚችሉ በኢትዮጵያ ውስጥ በጣም ብዙ ሴቶች አሉ። ዛሬ ሴቶች ዛሬ የተሻለ ይታመናሉ በሙያቸው በአስፈጻሚና በፈጻሚነታቸው በስራ ትጋታቸው። ሴቶች በሙስና አይጠረጠሩም። ሴቶች ዳኛ ጋር ሊሄድ ይባላል ዛሬም። ይሄ ጥሩ ነገር ነው ወይ ዘማሪ? እኔ ጥሩ ነው የምለው። አሁንም ቢሆን የከፋ ነገር የለም። የከፋ ነገር ሴት ላይ አታይም። ብዙ አሁን ሴት ዳኞችን አታገኛቸውም። በጉባ መጠጥ ቤት አይሄዱ። እሷ ከመቼው ከፍርድ ቤት ወጣ ሮጣ ቤቷ ነው የምትሄደው። ወንዶች ወይ ስምት ማለት አይደለም፣ የሚገናኙበት ቦታ ይኖራል። የሚፈሩት ነገር አለ። ቤተሰብ ይታያቸዋል፣ ብዙ ነገር ይታያቸዋል። ለልጆቼ ክፉ ነገር አላቆይም የሚልም ነገር ስለሚታያቸው ከብዙ ነገር ሴቶች ለእኔ ሴቶች የጸዱ ናቸው። ሰራተኛ እንኳን ቢሮ ውስጥ እኔ ሴት ሰራተኛ ይቀለኛል። እንዴት ኮሚትድ ሆነው እንደሚሰሩ ስራቸውን በጥራት ይሰሩታል። በግዴለሽነትና ለስራ ብለው ብቻ አይሰሩትም። ውስጣቸውን ከተውት ነው የሚሰሩት። እና ብዙ ቦታ ብዙ ሴቶች ያሉበት ቦታ ብዙ ጥሩ ነገር ይሰራል። ቢሮ ዝም ብለሽ እንደው ዝም ብለሽ ዙሪና እስቲ ፈትሺ። ሴት ኃላፊ ያለበትና ወንድ ኃላፊ ያለበት ቢሮ ከቤቱ ጽዳት ጀምሮ እንኳን አንዳንድ እንዴ ነው በጣም ታዘም። ገባ ስል ጠረጴዛቸው እንኳን ዝረክረክ ይላል የወንዶቹ ቢሮ ምንም ሳትናገሪ ማለት ነው። እና ሁኔታዎቹን የቢሮዎቹን የእቃዎቹ የምን ዌስት ሆኖ የሚቀመጥ አንድ ቦታ ተከምሮ ወይ አይሸጥ ወይ አይለወጥ የምታዩ እቃ። አሁን ሴቶች ያሉበት አባመላዎች ናቸው። አንድ ነገር ያረጉታል፣ ይሄን እንዴት ላድርገው ብለው እና ብዙ ጊዜ ሴቶች ያሉበት ቦታ ብዙ ጥሩ ነገር አለ። እና ስለዚህ አሁንም ስለዚህ ይሄም ይቀጥላል ብዬ ነው ማስበው። ብዙ ጠንካራ ትውልድ አለን። ከታችም ልጆቻችን በጣም ጠንክረዋል። እነሱ እንግዲህ በቴክኖሎጂ ጋር ታግዘው ነው አይደለ? አዎ። እኛ ያለሱ እነሱ ከሱ ጋር ታግዘው ብዙ ሲናገሩ ሁሉ በቃ እንዲያፍሽን ከፍተሽ የምታዳምጫቸው ልጆች አሉ። ስለ ራሳቸው ስለ መብታቸው እንዴት እንዲሆናል እንዲህ ይደረጋል ሲሉ እንዴ ተስፋ አለን ትያለሽ። በቃ ተስፋ አለን። ብዙ አሉ፣ ተከታዮች አሉን። የመጨረሻ ጥያቄ ላድርገውና ይህንን ሴቶችን ነጻ የሚያወጣቸው ምንድን ነው? ትምህርት ነው? ጠንካራ ህጎችን ስለቀረጽንላቸው ነው? ራስን መቻል ነው? በኢኮኖሚ የትኛው ነው ነጻ የሚያወጣቸው? ነጻ ሁሉም አንድ ላይ መሆን አለበት። ብትበደል ህግ መኖር አለበት አይደል? ሄዳ እንትን የምትልበት ጥንክር ብላ እንድታድግ ራሷን እንድትችል የራሷን ብቃት እንድታዳብር ቤት ውስጥ ገዛ ያስፈልጋታል። ከልጅነት የልጅነትን ነው ይዘን የምንወጣው። እንደገና መማር አለባት። ማንም የማይነጥቅሽ ማለት ነው። ትምህርትን ማንም አይነጥቅሽ። ገንዘብ ሰው ይነጥቅሻል፣ የሰጠሽን ይነጥቅሻል። ሌባም ሊወስድብሽ ይችላል፣ የሰጠሽም ሰው መልሽ ይልሻል። ትምህርትሽን ግን ማንም አይነጥቅሽ። ትምህርታቸውን ከተማሩ ሴቶች ይዘውት እስከ መጨረሻ አንቱ የሚባሉበት ነው። ትምህርት ላይ መጠንከር። በትምህርት ስትይ ኢኮኖሚካሊም ደግሞ ራስሽን ትችያለሽ። ራስሽን የቻልሽ ሰው ስትሆኝ መከበር ይመጣል እኮ አይደለም? እውነት ነው። የሌለሽና ያለሽ ሰው እኩል ትሪት አይደረግም እና መከበር ይመጣል። ራሳቸውን እንዲችሉ ይሆናሉ። ጥሩ ልጆችን እንተካለን፣ እየተካንም ነው። በጣም ብዙ ልጆች አሉ። እኔ በጣም የዛሬ ልጅ ሲባል እናደዳለሁኝ እና ብዙ የዛሬ ልጆች እንደው አይረቡም። የዛሬ ልጆች ሲሉ አይመቸኝም። የዛሬ ልጆች በጣም ጥሩ ናቸው። ብዙ ነገር ያውቃሉ፣ ከኛ የበለጠ ብዙ ያውቃሉ። እናቅርባቸው ነው። ሰብአዊነታቸውም በጣም ከፍ ያለ ነው። በጣም ስለ ራሳቸው ያላቸው እንደኛ በጣም እኛ እኮ አሁን አንዳንዴ ራሳችንንም ዝቅ እናደርጋለን፣ ይሉኝታም ይዘናል። እነሱ ለሚፈለግ ነገር ፊት ለፊት ናቸው እና በጣም ነው የራሳቸውንም ዋጋ ያውቃሉ፣ ዋጋቸውን ያውቃሉ፣ ለመብታቸው ያውቃሉ፣ የሚመቻቸውን ነገር የሚፈልጉትን ነገር ያውቃሉ። ይሄ ቀላል ነገር አይደለም እኮ እስቲ አስቢው። በአንድ ጊዜ ልዩነቱ ነው እኛና እነሱን ቁጭ ስታደርጊ። አንድ እንደውም የሴት ጠቅላይ ሚኒስትር የምናይበት በኢትዮጵያ ውስጥ ቅርብ ይመስልሻል?
ይመስልሻል? እኔ መስለኛል ለምን እንደሆነ አላቀ እንዲሆን እንመኛለን። አዎ በጣም እንመኛለን። ጠቅላይ ሚኒስትራችን ሴት ከዛ ምን ብዙ ሚኒስትሮች ሴቶች አይደለም ባላፊነት ካራ ፓርላማ ውስጥም በጣም ፓርላማ ውስጥም እየተሟገቱ ይጮሁልን ሴቶች ሴቶችን የሚደግፉ በጣም ሀብታም ሴቶች በቃ ሁሉ የተማሩ ብዙ ሴቶች ሁሉ ነው እንመኛለን። ሁለታችንም እንመኛለንም ደግሞ እናገኛለን እናገኛለን። የተመኘነው ነገር ይመጣል። ሩቅ መሰል ሴት ነው ዋናው እሱ ነው። እድሜና ጤና ስትሆን እኔና አንቺ ደግሞ እንዴት ዱላ ይዘንም እንገናኝና እንዴ አላልንም ነበር እንላለን። እድሜ ብቻስ ዘፈን መረጭስ ዘፈን እኔ የድሮ ዘፈን ካለ ይሄ አንኔ የተፈራ ካሳሊት ስለ አባቱ ለዘፈን ለአባትሽ ሱን ለአባትሽ ሱን እሺ ለእናቴ ካለ የብዙዬ ዘፈን ስለ እናቷ የዘፈነችው እሱ ይሆነልሽ። ሁለቱን ዘፈኖች ዝም ብሎ ልቤን በጣም ሚነኩኝ ዘፈን አንድ ትዝታ ነገር እንምረጥላቸው ለባለቤትሽ። አዎ እሱን ምንድን ዘፈን እንምረጥልሽ? አብራችሁ ሆናችሁ የሰማችሁት ዘፈን ወይረሳሁት ድሮ ልጄ አስቴር አወቀ ዘመን ነው የሙሉቀን ዘመን ነው አስቴር ዘፈኖችም ነበሩ። ዘፈን ጠፋኝ ግድ የለም ግን የምትወጃቸው ዘፋኞች እነማን ናቸው? ትናን እንደ ነፍስም ወደው ቴዲ ነው ቴዲ አፍሮ በቃ እሱ መርጠትሻለ ልጅ ይመስለኛል እንደሆነ ጎበዝ ልጅ ነው በጣም ጎበዝ ልጅ ነው በጣም በቃ የሚናገረው ዘፈኑ ግጥሙ ሁሉ ልቤን እንዲኮርኩርኩርኩር ያደርገዋል። ጥሩ ግጥሞች ራሱ ይጽፋል። ስላመመኛ መመኝ ይላሉ አለው አይደለም ደስ የሚለው ዘፈን መርጠልሻለሁ። በጣም አመሰግናለሁ። በጣም በጣም እግዚአብሔር ይስጥልኝ። እኔ ራሴ በጣም በጣም እግዚአብሔር ይስጥልኝ። አይ እንዴ እንዴ በጣም በጣም ቆንጆ ነው። የምንመኘው በሙሉ ይሳካልን ይሳካል። አሜን። ይዘን እንገናኛለን። እሺ እሺ አረሳም በጭራሽ። እሺ አመሰግናለሁ።